ሰላም ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። ዛሬ ዘላችሁ የቀረብነው ከእጃችን የማይጠፋው እንግዲህ ተንቀሳቃሽ ስልካችን ማለት ነው። ይሄም እንግዲህ የራሱ የሆነ ጉዳት አለው። እንዲሁም በአጠቃቀማችን ላይ ምን ላይ ማስተካከል እንዳለብን አብረን መፍትሄውን የምንነግራችሁ ይሆናል። ይሄ እድሜ አይገድብም። ለርጉስ ሴቶች የተለያዩ የማህበረሰብ ክፍሎቻችንን ከሁላችን ጋር ያለ ችግር ስለሆነ ማስተካከል ያለብን ስለሆነ ይሄን ቪዲዮ ይዘላችሁ መጣናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን ሰብስክራይብ አድርጉ። እንዲሁም ቪዲዮአችንን እዩትና ከተመቻችሁ ላይክ፣ ካልተመቻችሁ የሚባል ነገር የለም። በእርግጠኝነት ይመቻችኋል። ነገር ግን ሄብ ጫና ሄብ ቀንስ የምትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ጽፉልን፣ ወዲያው አስተካክለን ለእናንተ የምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ቀደም ላይ እንደነገርኳችሁ የሞባይል ወይም ደግሞ ተንቀሳቃሽ ስልኮቻችን የሚያደርሱብን አደጋ ነው። ይሄ ማለት እንግዲህ ምንም አትጠቀሙ ወይም ደግሞ አልተገቢ ያልሆነ ፍርሃትን ለእናንተ ላይ ለማሳደር ሳይሆን አውቃችሁ ጥንቃቄ እንድታደርጉ ለማድረግ ያክል ነው። ስለዚህ እንግዲህ ከመጀመሪያው ጉዳት ብዬ ካሰብኩት ይዤላችሁ የመጣሁት ኖርማሊ ከዚህ የተለዩ ሌሎች ያው አብዛኞቻችን የምናውቃቸው ይኖራሉ። ነገር ግን እዚህ ጋር ምናልባት ለእናንተ አዲስ ይሆናሉ ብዬ ያሰብኳቸውን ነው ይዤላችሁ የመጣሁት ማለት ነው። ስለዚህ የመጀመሪያው እንግዲህ አደጋ ብዬ ያሰብኩት የኤፍኤም ወይም ደግሞ ሬዲዮችን በምናዳምጥበት ጊዜ ኤርፎን ሰክተን ስናዳምጥ የስማርት ስልኮቻችን የራሳቸው የሆነ የኤፍኤም አንቴና ስለሌላቸው ኤርፎኑን እንደ አንቴና በመጠቀም ኤሌክትሮማግኔቲክ ራዲሽኖች ወደ ኤርፎኑ ይመጣሉ ማለት ነው። ነገር ግን ኤርፎኑን እንግዲህ በጆሮአችን ሰክተን ሬዲዮችን በምናዳምጥበት ጊዜ እነዚህ ኤሌክትሮማግኔቲክ ራዲሽን ወደ ጭንቅላታችን በቀላሉ ይገባሉ ማለት ነው። ነገር ግን አሁን የነገርኳችሁን ጭንቅላታችን ውስጥ ገብተው ምን አይነት ጉዳት ሊኖራቸው እንደሚችል ለማወቅ ያክል ኤሌክትሮማግኔቲክ ራዲሽን WHO የሰጠውን ሪፖርት የተወሰነውን ያክል ያሳያችሁ። እንግዲህ WHO እነዚህን ኤሌክትሮማግኔቲክ ሁለት አይነት ሶርሶች አሏቸው ብሎ የዘገበ ሲሆን ይሄም ሂዩማን ሶርስ እና ናቹራል ሶርሶች አሉ። ናቹራል ሶርሶች በአካባቢያችን የሚኖሩ በአትሞስፌር ላይ የሚኖሩ ስለሆነ ብዙም ጉዳት አያደርሱብንም፣ ነገር ግን በአይናችን ልናያቸው የማንችላቸው ናቸው። የሂዩማን ሪሶርስ የምንላቸው ደግሞ ወይም ሂዩማን ሶርስ የምንላቸው በአካባቢያችን ሰው ሰራሽ በሆኑ መንገዶች እነዚህ ጨረሮች የሚመጡበት መንገድ ነው። ከነዚህም ውስጥ እንግዲህ ኤክስሬ ዋነኛው ተጠቃሽ ነው። ሌላኛው የፓወር ሶኬት ልክ በለስ በሆነ ፍሪኩዌንሲ ቢሆንም የራሱ የሆነ ኤሌክትሮማግኔቲክ ፊልዶችን የመርጨት አቅም አለው። ሌላኛው እንግዲህ እነዚህ የኢንፎርሜሽን ትራንስሚሽኖች ናቸው። የትራንስሚሽን ኦፍ ኢንፎርሜሽን የምንላቸው መረጃን የምናስተላልፍባቸው መንገዶች ማለትም ላይክ እንደ ቲቪ ስቴሽኖች፣ ሬዲዮ እንዲሁም ደግሞ ሞባይል ፎን ቤዝድ ስቴሽኖችን በምንጠቅስበት ጊዜ እነዚህ ሁሉ የኤሌክትሮማግኔቲክ በሃይሊ ፍሪኩዌንሲ ይጠቀማሉ ብሎ የሚገልጸው ይሆናል። ሌላኛው እንግዲህ ይሄንን ጉዳቱ ምንድነው ወደሚለው ልምጣላችሁ። ስለዚህ ይሄ ኤሌክትሮማግኔቲክ ዌቭ ወይም ራዲሽን የምንለው ወደ አምሯችን በሚገባበት ጊዜ ከፍተኛ የሆነ ራስ ምታት እንዲሁም ደግሞ የድብርት ስሜት እንዲሁም ራስን ለማጥፋት የሚያነሳሳ አምሯችን ውስጥ ውጥረት ይፈጥራል ማለት ነው። ጭንቀት ይፈጠርብናል፣ እንዲሁም የመድከም ስሜት እንዲሁም ደግሞ ነገሮችን የማድረግ ፍላጎታችንን ይገልብናል ማለት ነው። ስለዚህ እነዚህን ነገሮች በአምሯችን ውስጥ ሲኖሩ ብዙ ጊዜ ራሳቸው እንዲያጠፉ ይዳረጋሉ ማለት ነው። ይሄም እንግዲህ ሪፖርቱ በሳይቱ ላይ የዘገበው ነው። የኤፍኤም አንቴና ስለሌለው ምን ማድረግ አለብን? ኤርፎን ሳንጠቀም ላይሰራ ይችላል ምትሉኝ ከሆነ አንቴና እንደ አንቴናነት እንዲጠቀመው ኤርፎኑን ከሰካችሁ በኋላ ነገር ግን ድምፁን ብቻ በስፒከር እንዲያወጣላችሁ ማድረግ፣ ነገር ግን ኤርፎኑን ወደ ጆሯችሁ ሳሰኩ መጠቀም ይኖርባችኋል። ሌላኛው እንግዲህ ጉዳት ብዬ ይዤላችሁ የመጣሁት የስክሪን ወይም ደግሞ የስልካችን ስክሪን
ብሉ ላይት የሚባለውን አደገኛ ጨረር የሚለቅ መሆኑ ነው። ይሄን ብሉ ላይት ላይናችን በጣም ከፍተኛ የሆነ ጉዳት ሊያደርስ የሚችል ሲሆን ይሄም እንግዲህ መብራት አጥፍቶ መጠቀም በጣም ከፍተኛ ጉዳት እንዲያደርስብን ወይም ደግሞ የጉዳቱን መጠን የሚጨምረው ይሆናል ማለት ነው። ሌላኛው ባትሪ ሎ ካለ በኋላ ስልካችን መጠቀም ነው። ይሄኛው እንግዲህ የሚያስከትለው የራሱ የሚለቀው ጨረር በጣም በከፍተኛ ሁኔታ የሚጨምርበት ነው። ስለዚህ ይሄንን ጨረር በሚለቀበት ጊዜ ለኛ የሚደርስብን ጉዳት ከፍተኛ ስለሚሆን ይሄንን እንግዲህ መጠንቀቅ የምንችለው በሚለቅ ወይም ባትሪ ሎ በሚልበት ጊዜ ስልካችንን ከኛ አርቀን ማስቀመጥ ወይም ደግሞ ስልኩን ቻርጅ ላይ መተው ብቻ ነው። ሌላኛው እንግዲህ የሞባይላችን ቻርጅ ያደረግነ መጠቀም ይሄ ሁላችንም ኦልሞስት እናውቃለን ብዬ ተስፋ አደርጋለሁ። ነገር ግን ስልካችንን ቻርጅ ያደረግነ ዋይፋይም ሆነ ጌም መጫወት በጣም ከፍተኛ ጉዳት ራሳችን ያጋልጠናል። ነገር ግን ይሄ ብቻ አይደለም። ስልክ ማውራትም እንግዲሁ ቻርጅ ያደረግነ ለከፍተኛ ጉዳት ራሳችንን ማጋለጥ ነው ማለት። ስለዚህ በዚህም አጋጣሚ ብዙ ሰዎች ስልክ ሲያናግሩ ወይም ስልካቸውን ቻርጅ ላይ ሰክተው ሲጠቀሙ ፊታቸው ላይ ያደረሰው ከፍተኛ ፍንዳታ ራሳቸውን ህይወት እስከማጣት ድረስ ያደረሰ ጉዳት አድርሷል ማለት ነው። ሌላኛው እንግዲህ ከዚህ ጋር ተያይዞ የሞባይል ተጠቃሚ ከሆኑ ሲነጋገሩ ወደ ጆሮ ወይም ደግሞ ወደ ጭንቅላቶ እጅግ በጣም አያስጠጉት። ቢያንስ እንኳን ይሄንን ስነግራችሁ ወደ 5 ሴንቲሜትር በላይ ራቅ ማለት አለበት ከጆሮአችሁ ማለት ነው። ምክንያቱም ልጥፍ አድርጋችሁ በመታወርበት ጊዜ የሚተላለፈው የመረጃ ማስተላለፊያ ራዲየሽን እንግዲህ ቀድም እንደነገርኳችሁ ለአምሮአችሁ ቅርብ ስለምታረጉት አሁንም ቢሆን ለዚህ ችግር ተጋላጭ ልትሆኑ ትችላላችሁ ማለት ነው። ስለዚህ ከ5 ሴንቲሜትር በላይ ራቅ ማድረግ የአደጋው መጠን ይቀንሷል። ሌላኛው የሞባይል ስልኮን ታቀፈው አይተኙ። ይሄም እንግዲህ ብዙ ጊዜ የተለመደው ስልካችንን ትራሳችን ውስጥ በማድረግ እንተኛለን ብዙዎቻችን። ነገር ግን ይሄ በጣም ከፍተኛ የሆነ ጉዳት እንዲያደርስብን ለስልካችን እየፈቀድንለት ነው ማለት ነው። ምክንያቱም ማታ በተኛንበት ወይም ስልካችን ቢጠራ ጧት ላይም ሊጠራ ይችላል። ስለዚህ ይሄ በሚጠራበት ጊዜ ከስልካችን ውስጥ ነው ወደ ስልካችን የመጣው ኤሌክትሮማግኔቲክ ዌቭ ጭንቅላት ውስጥ ሊያልፍ ይችላል ማለት ነው። ስለዚህ ይሄም እንግዲህ አምሮአችንን ቀደም ለቋቹ በከፍተኛ ሁኔታ የመጉዳት አቅም አለው። እንግዲህ ሌላኛው ጉዳት ደግሞ ነፍሰ ጡር እናቶች ሞባይል ሲይዙ ወይም ሲጠቀሙ የጽንሱን ህዋስ ለኤሌክትሮማግኔቲክ ራዲየሽን እጅግ በጣም አለርጂክ ስለሆነ አጋልጦ መስጠት ማለት ነው። ስለዚህ ይሄም እንግዲህ ስልክ አጠቃቀማቸውን ከጽንሱ አቀማመጡ የስልኩ እንዲሁም ደግሞ አጠቃቀማቸው ከጽንሱ ራቅ ባለ መንገድ ቢሆን ይመከራል። ምክንያቱም ይሄ አለርጂክ ስለሆነ ጽንሱን ሊጎዳው ስለሚችል ርጉዝ ሴቶች በብዛት ስልክ ባይደዋወሉ የሚመከር ይሆናል። እንግዲህ ሌላኛውና ተጨማሪ ጉዳት ብዬ ይዤው የመጣሁት ብረት ነክ ነገሮች ባሉበት ስፍራ ሞባይል አይጠቀሙ የሚል ነው። ይሄም እንግዲህ ምክንያቱም በብረት ነኮች ማለትም መኪና፣ አውሮፕላን፣ ባቡር የተለያዩ ብረት አጥሩ አካባቢ ላይ ሆነው በሚጠቀሙበት ጊዜ ማለትም ጋራጅ የተለያየ ቦታ ሊሆን ይችላል እነዚህን ስልካችሁን በሚጠቀሙበት ጊዜ ኤሌክትሮማግኔቲክ ራዲየሽን ያልኳችሁን ይሄንን ጨረር በጣም ስለሚያባዛው ወይም ደግሞ ጥንካሬ ስለሚሰጠው በዚህ አካባቢ ሆናችሁ የምትነጋገሩ ከሆነ ላጭር ጊዜና አስፈልጊ ከሆነ ብቻ ብትመልሱ የተሻለ ወይም ደግሞ ጤናችሁን ልትጠብቁ ትችላላችሁ ማለት ነው። ሌላኛው እንግዲህ በተለይ እድሜያቸው ከ15 አመት በታች የሆኑ ወጣት ልጆች ሞባይል ባይጠቀሙ ወይም ባያዘውትሩ ይሻላል። ጨረሩ ጭንቅላት ሴሎችን እጅግ በጣም ይጎዳል፣ ለካንሰርም ያጋልጣል። ስለዚህ ይሄ በጣም ከፍተኛ ጉዳት አለው። በበለጸጉት አገሮች እንግዲህ ከ15 አመት በታች ባሉ ልጆች ውስጥ ለሚከሰተው ሞት በሁለተኛ ደረጃ የተቀመጠው ምክንያት የጭንቅላት እጢ ነው። ወላጆች ይህንን እውነታ በመገንዘብ አልፎ አልፎ ካልሆነ
በስተቀር ሞባይል መጠቀም በመደበኛነት ልጆቻቸው አዘውትረው እንዳይለምዱት ማድረግ ይገባቸዋል። አዲስ የተወለዱ ጨቅላ ህፃናት እድሜያቸው ከሁለት አመት በታች የሆኑ ሁሉ የጭንቅላታቸው ራስ ቅል በጣም ስስ ስለሆነ ለዚህ ጨረር ሙሉ ለሙሉ በስሱ አጥንት በኩል ወደ አንጎላቸው ሰርጾ ስለሚገባ ጥንቃቄ መደረግ አለበት ማለት ነው። ለህፃናት ልጆች ስልክ ባይሰጥ የሚመረጥ ሌላኛው እንግዲህ ወላጆች ናቸው። ወላጆች ሲጠቀሙ ስልኮቻቸውን ከነዚህ ጨቅላ ህፃናት ራቅ ባለ መንገድ ቢሆን የሚመከር ነው ማለት ነው። ስለዚህ እንግዲህ ያልኳችሁን ያክል ምንም እንኳን ቴክኖሎጂው የራሱ የሆነ ዘርፈ ብዙ ጠቀሜታ እንዳለው ሁላችንም የምናምነው ቢሆን ከፍተኛ ጉዳትም ስላለው ራሳችንን ጥንቃቄ ባለው መንገድ ብንጠቀም ወይም ደግሞ ነገሮችን ለጠቃሚ ነገር ብቻ ለተወሰነ ጊዜ ወይም ለአጭር ጊዜ መጠቀማችን ተገቢ ነው ብዬ አምናለሁ። ለመጨረሻ ብዬ ይዤላችሁ የመጣሁት የበሽታ አይነቶች ፕሪማቹር ዴዝ ዲያቢተስ ሃርት ዲዚዝ እንዲሁም ለተለያዩ ካንሰር በሽታዎች ስኩሎስ ስኬሌታል ሲምፕተምስ የሚያጋልጥ ስለሆነ ራሳችን በጥንቃቄ ቴክኖሎጂን በመጠቀም ተጠቃሚው እንጂ ተጠቂው ልንሆን አይገባም ለማለት ነው። ይሄንን ቪዲዮ ይዤላችሁ የቀረብኩት ማለት ነው። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው። Thank you.